ጤና ይስጠለኝ ከድር ቲዮ ወንዙ መላኩ ነኝ በህብረቱ 24ተኛው ጉባኤ የቦኮ ጉዳይ አንደኛው አጀንዳ ይሆናል ተባለ በናይጄሪያ የሚንቀሳቀሰው የቦኮ አራም ታጣቂ ቡድን የደቀነውን ከፍተኛ ስጋት ለመቀልበስ የአፍሪካ ገራ በፍጥነትና በጋራ ሊንቀሳቀሱ ይገባል ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ዱላሚኒ ዙማ ተናግረዋል ታጣቂ ቡድኑ ከናይጄሪያ አልፎ በጎረቤት ካሜሮን የሚፈጽማቸው ጥቃቶች የቡድኑን አደገኛነት የሚያሳይ ነው ያሉት ሊቀመንበሯ ይህን እንቅስቃሴ ማስቆም የሁሉም የሀጉራቱ ሀገራት ኃላፊነት ሊሆን ይገባል ብለዋል በአዲስ አበባ እየተካሄደ ባለው የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ ላይ ሊቀመንበሯ እንዳሉት የፊታችን አርብና ቅዳሜ በሚካሄደው የህብረቱ 24ተኛ ጉባኤ የቦኮ ሀራም ጉዳይ አንደኛው አጀንዳ እንደሚሆን ተናግረዋል ይሁንና ናይጄሪያ ታጣቂ ቡድኑን ለማስወገድ ከጎርቤት ሀገራት ጋር የምታደርገው እንቅስቃሴ በቂ መሆኑን በመግለጽ የአፍሪካ ህብረትንም ሆነ የመንግስታቱ ድርጅት ድጋፍ እንደማያሻት መናገሯ ይታወሳል